የጥንታዊ ስልጣኔ ፋና ወጊ የባህልና የታሪክ አምባ ሁላችንን ያፈራችናት ምድር ጽናት የተላበሰች አፍሪካዊት ሀገር እግር ብርቅ ልብ አይርቅም ለመሆኑ ሀገሩ እንዴት ሰነበተች አዲስና ልዩ አማራጭ ከአትላንታ ጽናት ጽናት ተናፋቂ ሬዲዮ ይህ ጽናት የተሰኘ ሳምንታዊ የራዲዮ ፕሮግራም ነው ጽናት የሬዲዮ ፕሮግራም ዘውትር ቅዳሜ ከቀኑ 6 ሰዓት እስከ 7 ሰዓት ከአትላንታ አሜሪካ በ1100 ሜጋ ሄርዝ በቀጥታ ስርጭቱን ይጀምራል። ይህ ፕሮግራም በኢትዮጵያ ውስጥ ስለሚካሄዱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ይዳስሳል። ካለፉት 210 ዓመታት በኢትዮጵያ ኩልነት የህግ የበላይነት የመናገርና ሐሳብን በነጻነት የመግለጽ መብትና ሌሎች ተያያዥነት ያላቸው መብቶች በተገቢው መልክ የተከበሩበት ሁኔታ ተፈጥሯል። በዚህ አመታት ውስጥም አራት ሀገራዊና ሁለት ከባቢያዊ ምርጫዎች በተሳካ መልክ ተካሂደዋል። ፌደራላዊ ስርዓትን በመመስረቱ ክልሎች ራሳቸውን እንዲያስተዳድሩና አካባቢያቸውንም በሁለንተናዊ መልኩ እንዲያለሙ ሰፊ እድል ተመቻችቶላቸዋል። ጥቂት የዳያስፖራዎቹ የሀገር የወገን የልማት ጠላቶች የሆኑ ተቃዋሚዎች በጭፍን ከመቃወም ይልቅ በመንግስት የተሰሩ መልካም ስራዎችን ማበረታታትና ክፍተቶች የሚታረሙበትን ወይንም የሚስተካከሉበትንና ችግሮች ተወግደው የተሻለ ስራ የሚሰራበትን ትክክለኛና ገንቢ አስተያየት ለመስጠት ያላቸው ዝግጁነትና ፍቃደኝነት እጅግ ዝቅተኛ ነው። ዴሞክራሲ ከአፍ እስከ ገደፉ ሞልቶ ይፈስባቸዋል በሚባሉ የሰሜን አሜሪካና ምዕራብ አውሮፓ ሀገራት የሚኖሩ ጥቂት የዳያስፖራ ተቃዋሚዎች ስለ ዲሞክራሲ ያላቸው ግንዛቤ ሀገር ውስጥ ካሉት አንዳንድ ተቃዋሚዎችም ያነሰ ነው የሚል መደምደሚያ ላይ መድረስ አወዛጋቢ አይመስለኝም። እነኚህ ጥቂት የዳያስፖራ ተቃዋሚዎች በኢትዮጵያ ዲሞክራሲ የለም የሚል ከሐቅ የራቀ ሐሳብ ያራምዳሉ። የገዢውን ፓርቲ ኢህአዴግንም በህዝብ ነጻና ዲሞክራሲያዊ ምርጫ ወደ ኃላፊነት መምጣትንም አይቀበሉም። ሐሳብን የመግለጽ ነጻነት አልተረጋገጠም ብለው ሽምጥጥ አድርገው ይክዳሉ። የህግ የበላይነት አለ ብለው አያምኑም። ዜጎች ሰብአዊ መብታቸው ያለ ዘርና ፖለቲካ አድሎ ለሁሉም በእኩልነት ይጠበቅላቸዋል ብለውም አያምኑም። ብዙሃኑ በምርጫው የሚመራበትና አናሳው መብቱ የሚከበርለት ስርዓት መኖሩንም አያምኑም። ነገር ግን በሀገራችን ያለው እውነት ጥቂቶች እንደሚሉት አይደለም። የተገነባው ህገ መንግስታዊ ስርዓት የህዝባችን መሰረታዊ መብት ያከበረ ለመሆኑ ምስክሮቹ ያው የመብቱ ተጠቃሚዎቹ የሀገሪቱ ዜጎች እንጂ የቀቢሰ ተስፋ ናፋቂዎቹ ጥቂት በድሎት የሚኖሩ የዳያስፖራ ተቃዋሚዎች ሊሆኑ አይችሉም። መንግስት በተለያዩ አጋጣሚዎች በውጭ ሀገር የሚኖሩ ኢትዮጵያውያንን በያሉበት ድረስ በመምጣት አወያይቷል። ውቀታቸውን፣ ገንዘባቸውን፣ መልካም ሐሳባቸውን ወደ ሀገራቸው በመምጣት ሀገርና ህዝብ እንዲጠቀምበት አድርጉ ያለ የሚታጥረው እንዲሁም በውጭ የሚኖሩትን የዜጎቹን ጉዳይ የሚከታተል ቢሮ የሚያቋቋመው በዳያስፖራ ውስጥ ያለውን አቅምና ችሎታ ስለተረዳ ጭምር ነው። ጽንፈኛው የዳያስፖራ ጥቂት ተቃዋሚ በአብዛኛው ይዞት የቆየው የተዛባ መረጃ ሀገር ውስጥ ያሉትን መልካም ለውጦች መገንዘብ እንዳይችል አድርጎታል። አብዛኛዎቹ ጽንፈኞችና ጭፍን ተቃዋሚዎች ባላቸው የፖለቲካ ልዩነት ምክንያት ከነርሱ የተለየ አቋም ከሚያራምዱ ወገኖች ወደ አንድ ቤተክርስቲያን እንኳን አይሄዱም። እርስ በርሳቸው አይነጋገሩም። በክፉም ሆነ በድጋ አይቀላቀሉም። ይህ ጸረ ዲሞክራሲያዊ የሆነ ተግባር ዲሞክራሲያዊ ናቸው በሚባሉ ሀገራት በሚኖሩ ዳያስፖራዎች ሲንጸባረቅ ማየት በጣም ያሳዝናል። በአሁኑ ወቅት በሀገራችን ባለፉት 21 ዓመታት የዲሞክራሲ መሰረቱ እየጸና በመምጣቱ የተለያየ የፖለቲካ አመለካከት ያላቸው ሰዎች በአንድ ተቀምጠው ይወያያሉ፣ በማህበራዊ ጉዳዮቻቸው ላይም ይተባበራሉ። ይህ የፖለቲካ ብስለትና የዲሞክራሲ ስር መስደድ
አንዱ ምልክት ነው እንላለን። በሚያለያዩአቸው ነገሮች ላይ ያላቸው ልዩነቶች በግልጽ ያስቀምጣሉ። በሚያግባባቸው ላይ በጋራ ይሰራሉ። ይህ ባህል በሀገራችን ያበበ መሆኑ ይበል የሚያሰኝ ነው። እንዳለመታደል ሆነና ከፍተኛ መቻቻልና የዲሞክራሲ መብት በሚከበርበት ሀገር ውስጥ እየኖርን ነዋሪነትን እንጂ ዲሞክራሲያዊነትን ከምንኖርበት ሀገራት መማር ያልቻል ጥቂት የዳያስፖራ ተቃዋሚዎች ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታን አዛብቶ በማቅረብና በምንኖርበት ሀገር ስለ ሀገራቸው ትክክለኛውን ሁኔታ የሚመሰክሩትን ወገኖቻችንን በማግለል የጭፍን ጥላቻ ፖለቲካ ሲያራምዱ ይስተዋላሉ። በዲሞክራሲያዊ ሀገራት የተሰገሰጋችሁ ኢ ዲሞክራሲያዊ ጽንፈኞች ቆም በማለት ዓለም የደረሰበትን ማስተዋል ይኖርባችኋል። ከራስ ወዳዶቹ ጥቂት የዳያስፖራ ተቃዋሚዎች ሀገር ቤት ያለው ህዝባችን ልቆ መሄዱን ልትገነዘቡ ይገባል። አሁንም ቢሆን የድሮውን ተረት ተረት ታወራላችሁ። በሀገራችን ያለው የዲሞክራሲ ስርዓት ተጠቃሚ የኢትዮጵያ ህዝብ ነው። የጥቅሙም ሆነ የጉዳቱ ገፈት ቀማሽ ህዝቡ እንደሆነ ይታወቃል። በመሆኑም ዋናው ዳኛ የኢትዮጵያ ህዝብ ነውና እንደ ፖፕ ኮርን ፓፓፓፓፓፓፓ ጣጣጣጣጣጣጣ ያላችሁ እንደ ፖፕ ኮርን ከመንጣጣት ይልቅ ወደ ህዝብ ቀርቦ እውነቱን መረዳት ይበጃል። ተወልደን ባደግንበት ወልደን በሳምንበት ዘርተን ባጨድንበት እውነትና ፍቅርን ባጣጣምንበት ሀገር ኢትዮጵያ ስንት ህዝብ ስንት ማንነት ስንት ስውቀት ስንት ያልተነገረ እውቀት አለ። ምናልባትም ያልሰማችሁትን ልናስደምጣችሁ ዛሬም በሳምንቱ ከናንተ በመላው ዓለም ላይ ከምትገኙ የጽናት ራዲዮ አድማጮች ጋር ተገናኝተናል። እንዴት ሰነበታችሁ? አባይት ራሳችንን እናስቀድማለን። የዛሬውን የክብር እንግዳ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትርና የትምህርት ሚኒስትር ክብር አቶ ደመቀ መኮንንን ይዘን እንቀርባለን። ሙዚቃዎችም ይኖሩናል። አዘጋጅና አቅራቢ እኔ አርቲስትና ጋዜጠኛ ሰለሞን ተካልኝ ነኝ። 6785113394 ለመልእክቶቻችሁ ስልካችን ነው። 24 ሰዓት ክፍት ነው። ጽናት ራዲዮ @yahoo.com ኢሜላችን ነው። ጻፉልን። አሁንም በድጋሚ ይህ የጽናት ራዲዮ ነው። አትላንታ አሜሪካ ከሚገኘው የጽናት ራዲዮ ስቱዲዮ ዘወትር ቅዳሜ ለአንድ ሰዓት በመላው ዓለም ላይ ለምትገኙ አድማጮቻችን የሚተላለፍ የአማርኛ ስርጭት ራዲዮ ነው። አድማጮቻችን አሁንም በድጋሚ አዘጋጅና አቅራቢ እኔ አርቲስትና ጋዜጠኛ ሰለሞን ተካልኝ ነኝ። ከአበይት ርዕሳችን በኋላ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትር እና የትምህርት ሚኒስትር ክቡር አቶ ደመቀ መኮንን የዛሬው የክብር እንግዳችን ናቸው። Yes, I think I'm under.
ለማታዊው ግመል ጉዞን ቀጥሏል። በሀገራችን በሰፋፊ የእርሻ ኢንቨስትመንት ረገድ እየተደረገ ያለውን እንቅስቃሴ በተመለከተ በጃዙር ቅኝ ግዛት ማስፋፋት ከመፈረጀ ጫፍ የወጣ አቋም ጀምሮ በአካባቢ ማህበረሰብ መብትና በአካባቢ ጥበቃ ስም በርካታ አስተያየቶችና አቋሞች በጽንፈኞቹ የመገናኛ ብዙሃን የሰብአዊ መብት ጠበቃነን በሚሉና የአካባቢ ጥበቃ ተቆርቋሪነን ባዮች በየለቱ የሚደመጡ መሆን ከጀመረ ውሎ አድሯል። በዳያስፖራው ጽንፈኛ አዝማችነት ከላይ በተጠቀሱት አካላት የሚሰነዘሩ ትችቶች ተቅለል ተደርገው ሲታዩ የሚያተኩሩባቸው ጭብጦች የሚያጠነጥሩት በሚከተሉት ጉዳዮች ላይ ነው። የመጀመሪያው መሬት ለውጭ ባለሀብቶች እየተሸጠ የመሬት ወረራና የጃዙር ቅኝ አገዛዝ እየተስፋፋ ነው የሚል ነው። ሁለተኛው የምግብ ዋስትና እንዳይረጋገጥ እያደረገ ነው የሚል ነው። ይህን ጉዳይ አንዳንዴም በሚያሳፍር ሁኔታ ከድርቅ ችግር ጋር ሲያያዙትም ይስተዋላል። በሶስተኛ ደረጃ የሚያስተጋቡት ጉዳይ መሬት ለባለሀብቶች የሚተላለፈው የአካባቢው አርሶ አደርና አርብቶ አደር እንዲፈናቀል በማድረግ ነው ሲሉም ይደመጣሉ። በመጨረሻ የሚያነሱት መሬት ለሰፋፊ እርሻ እንዲውል ሲደረግ በአካባቢው ስነ ምህዳር ላይ ጉዳት በሚያስከትል አግባብ ነው የሚል ሆኖ እናገኘዋለን። ለነዚህ ትችቶች ትኩረት መስጠታችንና ይዘታቸውን ፈትሾ ማጋለጥ የመምረጣችን ምክንያት ትችቶቹ አገራችን በመታካይደው የሰፋፊ እርሻ ልማት ላይ ትችቶች ስለሆኑ ነው። ትችቶቹ ተወስደው ሲመረመሩ ከላይ ቀለም ተቀባብተው የሰሚን ጆሮ እንዲስቡ ተደርጎ አሳቢና ተቆርቋሪ በመምሰል የሚሰነዘሩ ገለጥለጥ ተደርገው ሲታዩ እነታን ያልያዙ በይዘታቸው ልማታዊው ያልሆኑ ይልቁንም ልማትን የሚያደናቅፉ መሰናክሎች የታጨቁባቸው ሆነው ይገኛሉ። በድገትና ትራንስፎርሜሽን እቅዳችን እንደ አንድ የግብርና ልማት አቅጣጫ የተቀመጠውና በዚህም ወቅት በትኩረት ተገቢራዊ የሚደረገው የሰፋፊ እርሻ ልማት መነሻ ሁኔታውና እውነታው ከላይ የተገለጸው ሆኖ ሳለ ነው እንግዲህ የጽንፈኛ አፈቀላጤዎች የመሬት ወረራ በኢትዮጵያ እየተፈጸመ ነው በማለት የቁራ ጩኸት የሚጮሁት የአዞ እንባ የሚያነቡት። ባለም አቀፍ ደረጃ በተዘረጋ የመሬት ወረራ ወጥመድ ውስጥ እንድንወድቅ አድርገው ሊያሳምኑ ላይ ታች የሚሉ እነዚህ ኃይሎች የአዞን ባቸው ተአማኒነት እንዲኖረው ለማድረግ የሚጠቀሙባቸው አጀንዳዎች ሁሉንም ሰው በቀላሉ ይነካሉ፣ ስሜት ይኮረኩራሉ፣ ቢያንስ ከንፈር ያስመጥጣሉ የሚሏቸው ነው። የሚያራምዷቸው አቋሞችና የሚሰነዝሯቸው ትችቶች ምን ያህል ጸረ ልማት እንደሆኑ አጀንዳዎቻቸውን አንድ ባንድ ያነሳን ከኛ ተጨባጭ ሁኔታና መሬት ላይ ካለው ሁኔታ ጋር አዛምደን እንመልከት። አድማጮቻችን አዛኝ ቅቤ አንጓች እንዲሉና አንዱና የመጀመሪያው የሚያስተጋቡት ጉዳይ መሬት ለውጭ ባለሀብቶች እየተሸጠ የመሬት ወረራና የጃዙር ቅኝ አገዛዝ እየተስፋፋ ነው የሚል እንደሆነ መግባችን ላይ ገልጸናል። ይህን ጩኸት የሚያሰሙ አካላት ትላንት ምን ሲሉ እንደነበር ጉዳዩን በሚዛኑ ለማየት ያግዘናል። እናስታውሳችሁ መሰረታዊ እምነታቸው የግል ባለቤትነትን እንደ ጣዖት ማምለክ መሆኑን ልብ እንበል። በዚያ አቋማቸው ላይ ተመስርተው መሬት ሊሸጥ ሊለወጥ ይገባዋል በማለት ውርጅብኝ ሲያዘንቡብን የነበሩ ናቸው እነዚህ ግለሰቦች። መሬት ለልማት ካለው ፋይዳ አንጻር ሳይሆን ከጭፍን ሪዮታ ዓለማዊ አቋም የሚነሳ አስተሳሰብ ያላቸው በመሆኑ መሬት የህዝብና የመንግስት ሆኖ በጊዜ በተገደበ የሊዝ ስርዓት ልማታዊ በሆነ መንገድ ጥቅም ላይ እንዲውል የዘረጋነውን ስርዓት ለሰፋፊ እርሻ ልማት እንቅፋት ነው። ዘላቂ የህዝብና የመንግስት ሆኖ በተገደበ ሊዝ ስርዓት ልማታዊ በሆነ መንገድ ጥቅም ላይ እንዲውል የዘረጋነውን ስርዓት ለሰፋፊ እርሻ ልማት እንቅፋት ነው። ዘላቂ የግል ባለሀብት መሳብ አያስችላችሁም። ኢትዮጵያ ውስጥ የግብርና እድገት የታነቀው መሬት መሸጥ መለወጥ ስለማይቻል ነው ሲሉን የነበሩ ኃይሎች ናቸው። ኢህአዲግ በመቃብሬ ላይ ካልሆነ በቀር መሬት አይሸጥም አይለወጥም ብለዋል በሚል የነዚህን ኃይሎች ሐሳብ ሳያላምጡ የሚወጡት የሀገራችን ተቃዋሚዎች ሳይቀሩ በምርጫ ዘመቻዎቻቸው አፍ ሞልተው ሲኮንኑን የነበረው የነዚህን ኃይሎች እምነት በማስተጋባት ነበረ። ዛሬ ደግሞ እነዚህ ኃይሎች መሬት ተሸጠ ተቸበቸበ ብለው ሲያስተጋቡና ከራሳቸው መሰረታዊ እምነት ጋር ተመልሰው ሲላተሙ ሲያስተውሉ እነኛ አካላት የያዛቸው አዛቤ አባዜ ያረፈችበትን ቀለም እንደምትላበሰው እስስት ተለዋዋጭነታቸውን ያስረግጥ ካልሆነ መሰረታዊ አቋማቸውና እምነታቸው መለዋወጣቸውን አያሳይም ማለት ይቻላል።
ተለዋጭ እነቱ ግን ሽፋን እንጂ ዘቱ ላይ አለመሆኑን ልብ እንበል። መሰረታዊ እምነታቸው የራሳቸው ጥቅም ነው፣ ከተጠቀሙ መልካም ነው። ለዝንተ ዓለም ገብተው በዝብዘው ያዙት ዓለም ከነሱ ውጪ የተለየ ቀለም ወይም ገጽታ ያለው ሌላ አካል መጠቀም ሲጀምር ግን እንደ ተርብ መናደፍ ይጀምራሉ። እስኪ ደግሞ ከመሬት ተወረረ ለፈፋ ጋር የተያዙ አንዳንድ መረጃዎችን በማንሳት እንመልከት አድማጮቻችን። እንደሚታወቀው በሀገራችን ሊለማ ይችላል ተብሎ የሚገመተው መሬት ስፋት 73 ሚሊዮን ሄክታር ይጠጋል። ከዚህ ውስጥ ስካውን በዋነኛነት በአነስተኛ አርሶ አደሩ፣ በጣም በጥቂቱ ደግሞ በሀገር ውስጥ ባለሀብቱ የለማው መሬት ከ15 ሚሊዮን ሄክታር አይበልጥም። ይህ እንግዲህ የሚያሳየን ሊለማ የሚችል ነገር ግን ገና መልማት ያልጀመረ ወደ 58 ሚሊዮን ሄክታር የሚጠጋ መሬት ሀገራችን ያላት መሆኑን ነው። ከዚህ ሊለማ ሲችል ያለማ መሬት ውስጥ ለጊዜ ወደ 3 ሚሊዮን ሄክታር የሚጠጋ መሬት ለይቶ እንዲለማ ማመቻቸትና ከዚህ ውስጥ ደግሞ ወደ 378 ሺህ ሄክታር መሬት እንዲለማ ለሀገር ውስጥና ለውጭ ባለሀብቶች ማስተላለፍ በምን ስሌት ነው የመሬት ወረራ የሚያስብል ድምዳሜ ላይ የሚደረሰው አድማጮቼ? ለሚለው ጥያቄ የመሬት ተወረረ ወሬ ነጋሪዎች መልስ የላቸው። በተለይም ደግሞ 250 ሺህ ሄክታር መሬት በመንግስት አማካኝነት የሸንኮራ አገዳ ልማት የሚካሄድበት የስኳር ኢንዱስትሪውን መስፋፋት የሚመግብ መሆኑን ይያወቁ ጭምር ማደናገሩን ስራይ ብለው የተያዙት የዘመናት ፈላጭ ቆራጭነት ህልማቸው ከእጃቸው ሲያመልጥ እየታያቸው በመሆኑ ካልሆነ ምን ሊሆን ይችላል? መቼም ይሉት አያጡምና ኢትዮጵያ የራሷን መሬት ራሷ እየወረረች ነው ብለው ያስገርሙንም ይሆናል። በመሬትና ምርቱ የመጠቀም መብት የተረጋገጠለት አርሶና አርብቶ አደር በመንግስት በሚደረግለት ሁሉን አቀፍ ድጋፍ ታግዞ ምርትና ምርታማነቱን ለማሳደግ ገቢውንና ኑሮውን ለማሻሻል የሚያደርገው ጥረት በምንም መልኩ ሳይደናቀፍ ከአርሶ አደሩና አርብቶ አደሩ ይዞታ ውጪ የሆነ መሬት መንግስት በሚቆጣጠረውና በዘረጋው የሀገርን ጥቅም በሚያስጠብቅ ስርዓት አማካይነት እንዲለማና ተጨማሪ የግብርና ልማት እድገት ምንጭ ሆኖ ሀገርንም ህዝብንም እንዲጠቅም መደረጉ ምኑ ላይ ነው ወረራ የሚያስብለው አድማጮቼ? ለዚህም መልስ የላቸውም እነዚህ ደንቆሮች። በተለይ በትንንሹና የተበጣጠሰ መሬት ላይ የተመሰረተ አርሶ አደር ይዛችሁ ማደግ አትችሉም፣ ስለዚህ ካልተሸጠና ካልተለወጠ ሰፋፊ እርሻ ሊኖራችሁ አይችልም፣ የውጭ ኢንቨስትመንት መሳብ አትችሉም በሚል ሰበብ እጃችንን ለመጠምዘዝ ሲሞክሩ የነበሩ መሬት መሸጥ መለወጥ አስፈልግም አርሶ አደር ማፈናቀል ሳይጠይቀን ሰፋፊ እርሻ አርሶ አደር ባልሰፈረባቸው የሀገራችን አካባቢዎች ማልማት ይቻላል። በርካታ አርሶ አደር አፈናቅሎ ሰፋፊ እርሻ በውጭ ኢንቨስተር ለማልማት መሞከር የልማት ሳይሆን የጥፋት አቅጣጫ ነው ይላልን ስንሞግታቸው የነበሩ ኃይሎች ናቸው። በሚያሳፍር ሁኔታ ከድርቅ ችግር ጋር ለማያያዝ የሚሞከረውና ሌላኛው የመሬት ተወረረ ነጠላ ዜማ ይዘት በሰፋፊ እርሻ ልማት ላይ የሚካሄደው የውጭ ኢንቨስትመንት ያስተናጋጅ ሀገሮችን የምግብ ዋስትና መረጋጋት ጥረት እየጎዳ ነው። እንዲያውም በኢትዮጵያ በመስራቅ አፍሪካ ከተከሰተው ድርቅ ጋር ተያይዞ በአርብቶ አደሩና በልጋብቃ አካባቢዎች የተከሰተውን ድርቅ ከሰፋፊ እርሻ መስፋፋት ጋር የሚያዛል የሚለው ነው። ልብ ይበሉ፣ በኢትዮጵያ በ2003 የተከሰተው ድርቅ በአርብቶ አደሩ አካባቢ በተለይም በሶማሌ ክልልና በቦረናና ጎጂ አካባቢዎች በአካባቢው በአመት ሁለት ጊዜ ለአጫጭር ጊዜ በመደበኛነት የሚዘንብ ዝናብ በተከታታይ ሳይዘንብ በመቅረቱ እንዲሁም ደግሞ በልግ አብቃይ በሆኑ የኦሮሚያና ደቡብ አካባቢዎች የበልግ ዝናብ ባለመዝነቡ ምክንያት የተከሰተ ድርቅ ነው አድማጮቼ። መሬት ለውጭ ባለሀብቶች የተላለፈባቸው ቦታዎች የሚገኙት ደግሞ በዋነኛነት በጋምቤላና በቤንሻንጉል ጉሙዝ ክልሎች ነው። በዚህ ላይ ገና መሬት መተላለፍ ጀመረ እንጂ የተላለፈው መሬት በሙሉ በአንድ አመት ሊለማ አይችልም። ሰፋፊ እርሻ ማልማት የካፒታል አቅም የመሳሪያ ሞባይላይዜሽን እና ደረጃ ቀዶ ማልማትን የሚጠይቅ ስራ ነው። በመሆኑም የልማቱ ስፋትና ልማቱ የሚካሄድበት ቦታ ተወስዶ ሲመዘን የሰፋፊ እርሻ ልማት ጅምር እንቅስቃሴና የድርቁ መንስኤ የቀኝና የግራ አይን ማለት ናቸው። ምክንያቱም አይተያዩም አይገናኙምና። የመሬት ወረራ ያልተቀናጀ ኦርኬስትራ ጆሮ በጣሽ ቅንብር የሚደመጥበት ሌላው ጉዳይ
የምግብ ዋስትና መጣጣት ያስከትላል በሚል የሚገለጸው ነው። ይህንን ጉዳይ ለመረዳት ፖሊሲዎቻችንን፣ ስትራቴጂዎቻችንን፣ ስልቶቻችንን እንዲሁም ከዚህ የሚቀዱትን እቅዶቻችንን መለስ ብሎ ማየት ይጠይቃል። እንደሚታወቀው የግብርና ልማታችን በዋነኛነት የሚመሰረተው በአነስተኛ አርሶ አደር ልማት ላይ ነው። በድገትና ትራንስፎርሜሽን እቅዳችንም በያዝናቸው 5 አመታት ያነስተኛ አርሶ አደርና አርብቶ አደር ግብርና እንደስካሁን ሁሉ ዋነኛ የግብርና እድገት ምንጭ ሆኖ እንደሚቀጥል በግልጽ ተመልክቷል። የምግብ ዋስትናን የማረጋጋት ጉዳይ በዋነኛነት የሚወሰነው በዚህ የግብርና እድገት ዋነኛ ምንጭ በሆነው በአነስተኛ አርሶ አደርና አርብቶ አደር ግብርና ስኬት ነው። እርግጥ የሰፋፊ እርሻ ልማት በደጋፊነት የግብርና ልማትን ለማረጋጋት የሚያግዝ ነው። ይህም በመሆኑ የምግብ ዋስትና መጣጣት ችግርን ለመቅረፍ እንደ ደጋፊ አቅም ሆኖ በመሰረታዊነት በአነስተኛ አርሶ አደሩ ግብርና ዕውቀት ላይ በመሆኑና የሰፋፊ እርሻ መስፋፋት ደግሞ ለዚህ ዕውቀት ደጋፊ እንጂ በምንም አይነት አደናቃፊ ሚና የሌለው ስለሆነ በዚህ ረገድ የሚነሳው ትችትም ውሃ የማይቋጥር ሆኖ አይታይም። እስካሁን ባየናቸው ጉዳዮች ላይ ተመስርተን የምንረዳው በኢትዮጵያ የመሬት ወረራ እየተካሄደ ነው የሚለው ዓለም አቀፍና ለነርሱ ያደሩ ሳይላምጡ የሚውጡና እንደ ገደል ማሚቱ የሚያስተጋቡ አንዳንድ የጽንፈኛው ሚዲያዎች ጩኸት ከተንሻፈፈ አመለካከታቸውና እምነታቸው የሚፈልቅ እንጂ ይህ ነው ተብሎ ሊደመጥ የሚችል ይዘት የሌለው መሆኑን ነው። ነገር ግን ትችቶቻቸውና ስም የማጥፋት ዘመቻቸው በተነሱት ጉዳዮች ላይ ብቻ ተወስነው የሚቀሩ ባለመሆናቸው ያዙትን ዘመቻ በይበልጥ ለመረዳት ቀሪ አንድ ሁለት ትችቶቻቸውን መፈተሽና ባዶነታቸውን ማሳየት ይጠቅመናል። ተደጋግሞ እንደተገለጸው ለሰፋፊ እርሻ ልማት የሚውል መሬት ያለን ከሰሜን ጫፍ እስከ ደቡብ በተዘረጋው ምዕራባዊ ቆላማ የሀገራችን ክፍል ነው። ይህ አካባቢ ደግሞ በውል እንደሚታወቀው በጣም ጥቂት ህዝብ የሰፈረበትና በእርሻ ስራ ተስማሚ የሆነ ሰፊ ያልሰማ መሬት ያለበት ነው። ይህን አቅም ነው እንግዲህ ወደ ልማት ደረጃ በማምጣት በቀጣይ እያደገ የሚሄድ የግብርና እድገት ምንጭ ለማድረግ የሰፋፊ እርሻ ልማት አቅጣጫ የተቀየሰውና የተግባር እንቅስቃሴውም የተጀመረው። ለአቅጣጫው ተግባራዊነት ሰፋፊ መሬት ሲለይና ሲጠና በቅድሚያ የሚታየው መሬቱ ከአካባቢው ህብረተሰብ ይዞታ ውጪና ነፃ መሬት መሆኑ ነው። እስካሁን የተለዩ መሬቶች ነፃና ሰፋሪ የሌለባቸው መሆኑ ተረጋግጦ የተለዩና መሬቱ ወደ ልማት ሲገባም ያካባቢው አርሶ አደር ሳይፈናቀል ከሁሉ አስቀድሞ ለአካባቢው ህብረተሰብ በቂ የሚያለማው መሬት እንዲኖረው አሁን ላለው የቤተሰብ ኃላፊ አባወራ እማወራ ብቻ ሳይሆን ወደፊት ለማስፋፋት የሚያስፈልገውንም ታሳቢ በማድረግ መሬት የሚለይበት አግባብ ነው እየተገበረ ያለው በሀገራችን። እውነታው ይህ ሆኖ ሳለ በሰፋፊ እርሻ መስፋፋት ምክንያት አርሶ አደሩ የተፈናቀለው የሚለው የበሬ ወለደ ጩኸት ድምጻቸውን ከፍ አድርገው የሚሉትንም ተቀብለው የሚያስተጋቡትንም ትዝብት ላይ የሚጥል ከመሆን የዘለለ አይደለም። ጠቅለል ተደርጎ ሲታይ ለግብርና ልማታችንና ከግብርና ወደ ኢንዱስትሪው ለሚደረገው ሽግግር በሂደት አስተዋጽኦ የጎለበተ የሚሄደውን የሰፋፊ እርሻ ልማት ማስፋፋት ስራ ለልማታችን በሚበጅ መልኩ ተልመንና አቀደን እየመራነውና እየተገበርነው ያለ በመሆኑ ይህን እምቅ አቅማችንን እንዴትና መቼ እንደምንጠቀምበት ከማንም የውጭ ኃይል መመሪያ አያስፈልገንም። ማናቸውም የውጭ ኃይሎችና የሀገር ውስጥ ተላላኪዎቻቸው ለናለማው የሚገባንን እና ከደህነት መላቀቂያ አቅማችንን እንዳናለማ ሊያደርጉ ፈጽሞ ኃይሉም ብቃቱም የላቸውም። የመሬት ሀብታችንን ለማልማት ከማንም ፈቃድ አያስፈልገንምና የመሬት ሀብታችንን የማልማት ጉዳይ በዋነኛነት የሚመሰረተው በፖሊሲዎቻችን፣ ስትራቴጂዎቻችን እና ስልቶቻችን እንዲሁም መሬታችንን ለማስተዳደር ባወጣናቸው ህጎች ላይ ብቻ ነው። በእነዚህ ህጎች ላይ ተመስርተን የሀገራችንን ጥቅም በሚያስጠብቅ ልማታችንን በሚያፋጥንና ልናመጣ ያቀድነውን መዋቅራዊ ለውጥ በሚያሳካ መልኩ በተመቻቸው እድል ተጠቅሞ ኢንቨስት ለማድረግ ለሚፈልግ ሁሉ ምቹ ሁኔታ ፈጥረን አብረን እንሰራለን። ፍላጎታችን የውጭ ቀጥተኛ ኢንቨስትመንት በመሳብ ያለብንን የካፒታል እጥረት በማቃለል
فتان الناك التاين نتيالو بلوم مواكراوي لوت اميامت علمات مارغاقت نو انفسترو كمسراك هنا كمراب نج انفسترو كمسراكم هنا كمراب نج هنا تقر ممزناتشن باس كمتنو سرات مسرات يمي سرا مهونو بيتشانو بزيه مسراتاوي مرهلاي بمن مسرات بميكاهيد انكسكاسي يميا كورف كال براسو ريوتا علماوية ملكا كتنا بفتاوي تتك امينت كلب يالما من مكنيات يميمتا سارة لمات اقوى من جي اقرا تشن صفافي ارشا لمات لما كاهيد يندفت شو اقتا اتشا اوقات هيد اللمنا يمريت تورر لفافيو تشونا يقدل مامي توتشو ينتوفن توتشو هتا تشوني تشوهالو فتاوي يهزب تتك امينت يا نقبو لماتاوي قمل قن قوزون كتلو عالبلن بجمرنو تقل انكتلا لنا دماجو تشاجن كزيه يمشق اقريا موزيكا بوهالا بكتتا كبوراتو دمك مكونن قار ودمنا درقو ويييت يجاجو قبالو دماجو تشاجن مهرت بأند هاجر هولن تناوي لوتوست وساين درشا يميج عوات زرفنو كقبرنا مر إيكونومي ودا إندوستري لمشاقاقر بميد درق ترات وست باقبابو يتمارنا يسلتنا يسوهايل بليل لبتونيتا يتساكا فتان شققر مادرق يميج عال ايدلم بملاو عالم لا يمتقنيو عدماجو تشي يقبرنا وزرف راسون بيهون وطيتا ما فتس عصام اندي نورو بتمارنا بسلتنا يسو هايل مدقة في نورو بطال كزي بلاي قبرنا وراسو بتمارار سواد در يمي سرابت هونيتا اي تفتر كهيدا مرتنا مرتا ما نت بيجيقو اي جمرا يهدال مالتناو تمهرت باعتك علاي هاقراوي لوطلا يالون والسان استوازو بمقنزب منغست لزرفو كفتنيا تكرت ستو بمسرات لاي يگنيال بس كاهونو يزرفن كسكاسي يميلينيامون يتمرت قبل ماساكات يمياس چل
አመርቂ ውጤት ማስመዝገብ ተችሏል አድማጮቻችን በሀገራችን ከጊዜ ወደ ጊዜ እያደገ የመጣው የኢንዱዘር የሚፈልጋውን በተለያዩ ደረጃዎች የተማረና የሰለጠነ የሰው ኃይል ቀጣይነት ባለው መልኩ ለማፍራት የሚቻልበት ወሳኝ መሰረትም መጣል ተችሏል በአጠቃላይ ባለፉት አመታት በትምህርቱ ዘርፍ የተገኙ ውጤቶች እጅግ ተስፋ የተጣለባቸው ናቸው ይላልን የዛሬው የክብር እንግዳችን የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትርና የትምህርት ሚኒስትር ክቡር አቶ ደመቀ መኮንን ባሁኑ ሰዓት መስመራችን ላይ ከዋሽንግተን ዲሲ ተገኝተዋል ከሳቸው ጋር ወደምናደርገው ቆይታ ይጃችሁ እሄዳለሁ ተከታተሉን አድማጮቼ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትር የትምህርት ሚኒስትርና የአማራ ብሔራዊ ክልላዊ መንግስት ገዢ ፓርቲ የሆነው የብሔረ አማራ ዲሞክራሲያዊ ንቅናቄ በአዴን ሊቀመንበር ክቡር አቶ ደመቀ መኮንን የሰላም ራዲዮ ዋና አዘጋጅ አንጋፋው ጋዜጠኛና የፖለቲካ ተንታኝ ጋዜጠኛ ፀሐዬ ደባልቀው እና እኔም አርቲስትና ጋዜጠኛ ሰለሞን ተካልኝ በጋራ በመሆን ለምናነሳቸው ወቅታዊ ጥያቄዎች መልስ ለመስጠት ፈቃደኛ በመሆኑ በጽናት ራዲዮና በሰላም ራዲዮ አድማጮች ስም ከልብ እናመሰግናለን ክቡር አቶ ደመቀ መኮንን። እሺ እኔም በጣም አመሰግናለሁ። ክቡር አቶ ደመቀ መኮንን ወደ አሜሪካን ከመጡ ቀናት ተቆጥሯል። የመጡበትን ጉዳይ ቢገልጹልንና ውይይታችንን በዚህ ብንጀምር። መልካም። ወደዚህ ሀገር የመጣሁባቸው ጉዳዮች ሁለት ናቸው። አንደኛው የዓለም ባንክ የዩናይትድ ኔሽን ዋና ጸሐፊና የዩናይትድ ኔሽን የትምህርት መልእክተኛ የቀድሞ የእንግሊዝ ጠቅላይ ሚኒስትር ጎርደን ብራውን አንድ ላይ በመሆን አሁን በደረስንበት ደረጃ ትምህርት ከፍተኛ ትኩረት ያስፈልገዋልና አንድ ለየት ያለ ንቅናቄ መደረግ አለበት ተብሎ እቅድ ወጥቶ ነበር። በዛ መሰረት ለዚህ ንቅናቄ ከ9 የተለያዩ ሀገሮች አንዷ ሆና የተመረጠችው ኢትዮጵያ በመሆኗ እዚህ ጉባኤ ላይ ለመሳተፍ ነው አንዱ የመጣሁት። ሁለተኛው ደግሞ ከዚሁ ጋር በማቀናጀት የከፍተኛ ትምህርት ትብብር በዩኤስ አሜሪካ ለማጠናከር ከዚህ በፊት የተጀመሩ ስራዎች አሉ። በተለይም በቴክሳስ ስቴት አካባቢ ካሉ የከፍተኛ ትምህርት ተቋማት ጋር የኮንሶርሺየም የማቋቋምና ትብብሩን የማጠናከር እቅድ ስለነበረ ለሁለቱ ጉዳዮች ነው ወደዚህ መጥቼ አሁን ስራዬን አጠቃልዬ ወደ አገር ቤት ለመመለስ በዝግጅት ላይ ያለሁት። ክቡር ምክትል ጠቅላይ ሚኒስትር፣ አንዴ ደግሞ ወደ ሀገር ቤት ልመልሰውትና ኢትዮጵያ በአሁኑ ወቅት በትምህርት መስክ ያስመዘገበቻቸውን ውጤቶች በስፋትም በጥራትም በብዛትም መንጸር ከዝቅተኛው የትምህርት እርከን እስከ ከፍተኛው የትምህርት እርከን ምን እንደሚመስል እዚህ ላለው አድማጭ ቢገልጹልን። እንግዲህ ሀገራችን የትምህርት ሁኔታ በተለያየ ጊዜ የተለያዩ መግለጫዎች እየቀረቡበት ያለው ሁኔታ ነው ያለው። ግን ምንጊዜም ሂደት ስለሆነ በየጊዜ ያለውን እድገት አጣቅሶ የትምህርት ፍርዓታችን ምን ላይ እንዳለ ማንሳቱ ተገቢ ነው። በአሁኑ ሰዓት ከዝቅተኛ የትምህርት ደረጃ ጀምሮ እስከ ከፍተኛ ትምህርት ድረስ ትምህርት ያው ትልቅ አጀንዳ ሆኖ በአገሪቱ በከፍተኛ ደረጃ እየተስፋፋ ነው ያለው። አሁን በደረስንበት ደረጃ ላይ ሆነን የትምህርትን አጀንዳ ስንመለከት አንደኛ የትምህርት ለሁሉም የማዳረሱ እቅድ የሚሊኒየም የልማት ግቦቹ አንድ አካል በመሆኑ
የኢትዮጵያ የትምህርት አፈጻጸም ከዚያ አኳያ አሁንም ቢሆን በጣም ጥሩ ደረጃ ላይ ነው ያለው። ሰሞኑን በተካሄደው የዓለም ባንክ ጉባኤም ይህን የሚመሰክር ውይይት ነው ሌሎች አካላት ያረጋግጡ የነበረው ከኛም በተጨማሪ። በዚህ ላይ በቅርብ ጊዜ የገዢ ፓርቲ የእድገትና ትራንስፎርሜሽን እቅዱን ለማስፈጸም በተቀመጠው መርሃ ግብር ከወር በፊት በተካሄደው ጉባኤ የትምህርት ስራ ምን ላይ እንዳለና ዋና ዋና ጥንካሬዎችና የትኩረት ነጥቦች ተለይተዋል። በዚህ እይታ መሰረት የትምህርት መስፋፋቱ ስራ በሁለት ዓመት ተኩል የእድገትና ትራንስፎርሜሽን ውስጥ በጣም በጥሩ ደረጃ ላይ እየተፈጸመ እንደሆነ፣ የሚሊኒየም የልማት ግቡንም ልናሳካ እንደምንችል፣ ግን ቀሪዎቹ ሁለት ዓመታት ደግሞ ይህንን ግብ ለማሳካት ወሳኝ ዓመታት መሆናቸው የልጃገረዶችን የትምህርት ተሳትፎ የማጠናከርና ልዩ ድጋፍ የሚፈልጉ የህብረተሰብ ክፍሎች አሉ፣ ለእነዚህ ትኩረት ሰጥቶ ተሳትፎውን ማጠናከር፣ እንዲሁም በየደረጃው ከትምህርት ገበታ የሚያቋርጡ ተማሪዎችን ወደ ትምህርት ገበታ እየመለሱ ማጠናከር ያስፈልጋል። ከዚህ ባሻገር እቅዱ በተቀመጠው መርሃ ግብር መሰረት እየተፈጸመ ያለ ጥሩ ስራ ነው። የሁለተኛ ደረጃ ትምህርት በተነጻጻሪ መስፋፋት በሚገባው ደረጃ እየተስፋፋ ስላልሆነ የሁለተኛ ደረጃ ትምህርት እንዲሁ ሲመች እና ሲያደርስ የሚሰራ ሳይሆን አሁን ባለው አገራዊና ዓለማዊ ሁኔታ በራሱ መሰረታዊ ጉዳይ የሆነ እያንዳንዱ ዜጋ ሊማር የሚገባ እየሆነ መጥቷል። በ2012 ሁሉንም የሁለተኛ ደረጃ ትምህርት ሽፋን ታዳሚ ለማድረግ በአሁኑ ሰዓት ከፍተኛ ትኩረት መስጠት ሁለተኛ ደረጃ ትምህርት ቤት እየተስፋፋ እየተጠናከረ ነው ያለውና ይህም ቢሆን በቀጣይ ሁለት ዓመታት ትልቅ ምርታ ሊያመጣ ይችላል ተብሎ ትግል እየተደረገበት ነው ያለው። የቴክኒክና ሙያና የከፍተኛ ትምህርት ፕሮግራምም ከሞላ ጎደል በቅዱ መሰረት እየተጓዘ ሲሆን ለቀጣይ ስራችን በትምህርት ዘርፍ የበለጠ ትኩረት መስጠት ያለብን ምኑ ላይ ነው ሲባል፣ ያው ትምህርት ሲባል እንዲሁ ለሁሉም የማዳረስ ጉዳይ ብቻ አይደለም። ኢኮኖሚውን የሚደግፍ የልማት መሳሪያ የሚሆን የትምህርት ስርዓቱን ማድረግ ስለሆነ እዚህ አካባቢ ትክክለኛውን ውጤት ለማረጋገጥ ከጥራት ጋር የተያያዙ ጉዳዮችን የበለጠ ትኩረት ሰጥቶ መስራት ያስፈልጋል። ጥራትን ለማረጋገጥ በየደረጃው ፕሮግራሞች ተቀርጸው እየተሰሩ ቢሆንም ከዚህ በላይ አሁንም ከፍተኛ ርብርብ ማድረግና ጥራት አንድ አብይ የትምህርት ስርዓታችን አጀንዳ ሆኖ ሁሉም ባለድርሻ አካላት ድርሻቸው እንዲወጡ በየትኛውም ቦታ ተወዳዳሪ የሆነ በራሱ የሚተማመን ዜጋ የመገንባት ጥያቄ በሀገራችን ውስጥ ትልቅ ቦታ ያለው፣ ለዛም ጥረት እየተደረገ ያለ፣ በቀጣይም የሁሉንም አካላት ትኩረት የሚጠይቅ እንደሆነ ነው ማመላከት የሚቻለው። በመላው ዓለም ላይ የምትገኙ የሰላምና የጽናት ራዲዮ አድማጮች በአሁኑ ሰዓት በቀጥታ የስልክ መስመራችን ላይ ከዋሽንግተን ዲሲ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትርና የትምህርት ሚኒስትር ክቡር አቶ ደመቀ መኮንን ለምናነሳቸው ወቅታዊ ጥያቄዎች መልስ እየሰጡን ይገኛሉ። ክቡር አቶ ደመቀ መኮንን፣ የቀጣይ ጊዜያት የሚኒስትር መስሪያ ቤቱ ዋነኛ የትኩረት አቅጣጫዎች ምንድን ናቸው? የቀጣይ የትኩረት አቅጣጫችን የሚነሳው በሁለት ዓመት ተኩሉ የሴክተሩ እቅድ አፈጻጸም ግምገማ የትኞቹ ተሳክተዋል፣ የትኞቹ ዝቅተኛ አፈጻጸም መጥቶባቸዋል፣ የትኞቹስ የበለጠ ትኩረት የሚጠይቁ ናቸው የሚሉትን በፈረጃቸው በመለየት በቀጣይ ዓመታት በትምህርት ዘርፍ ትኩረት የሚጠይቁ ጉዳይ ተለይቷል። ቀደም ብዬ እንዳልኩት በትምህርት ስርዓታችን አንደኛው ቁልፍ አጀንዳ አሁንም በየደረጃው ተፈላጊውን አመለካከት፣ ተፈላጊውን እውቀት፣ ተፈላጊውን ክህሎትና የባህሪ ለውጥ የሚያረጋግጥ የትምህርት ስርዓቱን ማድረግ ነው። ከመዋለ ህጻናት ጀምሮ በእያንዳንዱ ኮምፒተንስ፣ በእያንዳንዱ ተፈላጊ
ችሎታ ያንን የሚያረጋግጥ የትምህርት ስርዓት እውን ማድረግ ነውና ለዚህ ጥራት ይሆናል ማለት ነው። ጥራትና ተገቢነት ጥራት ብቻውን የትም አይደርስ። ለኢኮኖሚው ለኛ ሀገር ኢኮኖሚ አግባብነት ያለው የለማ የሰው ኃይል ማፍራት ማለት ነው። ጥራትና ተገቢነትን እውን የሚያደርግ የትምህርት ስርዓት እንዴት ማረጋገጥ እንደሚቻል አቅጣጫ ፕሮግራም ፓኬጆች ራሱ ቴክኖሎጂ ዲዛይን ሆኗል። ይሄም በተግባር ተፈትኖ በጣም አመርቂ ውጤት መምጣት ጀምሯል። ግን ከዳር እስከ ዳር ይሄ በሚፈለገው ደረጃ የተፈጸመ ስላልሆነ ለቀጣይ የበለጠ ርብርብ ማድረግ ይገባል። ጉባኤው ቀደም ሲል ባካሄደው ግምገማ ይሄን አረጋግጠው የሴክተሩ ተልእኮ አንዱ ይሄ ነው ማለት ነው። ሁለተኛ በትምህርት ማስፋፋት ማዕቀፍም ውስጥ ቢሆን አሁን ላይ ሆነን የሚሊኒየም የልማት ግቡን ለማሳካት በትክክለኛ ጎዳና ላይ ነው ብንልም 2015 ላይ ደርሰን በርግጠኛ የምናሳካ መሆናችን በቀሪ አመታት በመንሰራው ስራ ይወሰናል። ስለዚህ በቀሪ 2 አመታት በትምህርትን በጥራት ማስፋፋት፣ የሴት ተማሪዎችን ተሳትፎ ማጠናከር፣ የተለየ ድጋፍ የሚፈልጉ የህብረተሰብ ክፍሎችን የዲሴቢሊቲስ ልዩ ልዩ ዲሴቢሊቲ ያለባቸውን የህብረተሰብ ልዩ ትኩረት በመስጠት በአርብቶ አደር አካባቢ የሚኖሩ ዜጎችን ካኗኗራቸው ጋር የሚመጥን የትምህርት ፕሮግራም በማጠናከር ትምህርት በየደጁ በጥራትና በተቀመጠው ስታንዳርድ እንዲሆን አተኩሮ መስራት ነው። ሁለተኛው ይሄን ማረጋገጥ ነው። ለዚህ ተፈላጊውን ግብአት ማሟላት፣ የመምህራንን አቅም፣ የመምህራንን ምቹ የስራ ሁኔታ መፍጠርና የሀገራችን መጻኢ ዕድል የሚወሰነው በለማና ተወዳዳሪ በሆነ የሰው ኃይል በመሆኑ ሰው ኃይልን ማዕከል ያበላይ የበለጠ ነው። መንግስታችን በዚህ ጉዳይ ላይ የማያሻማ አቋም አለ። ትምህርት ከየትኛውም ኢንቨስትመንት በላይ የላቀው ኢንቨስትመንት ስለሆነ ለዚህ ልማት ፕሮግራም ኢንቨስት ማድረግ ለዛሬም ለነገም ዘላቂ ኢንቨስትመንት ነውና ጥራትና ተገቢነትን የሚያረጋግጥ ተሳትፎን ሁሉ አቀፍ በሆነ መልኩ ሆነ የሚያደርግ ንቅናቄ መፈጠር አለበት። ትኩረቱም ይሄንን የተከተለ ነው ለማለት ነው። ክቡር አቶ ደመቀ መኮንን ከላይ እንዳነሱት ወደ ዓለም ባንክ ጎራ ማለቱን ሰምተናል። ኢትዮጵያ ውስጥ ለሚደረገው የትምህርት ድጋፍ የሰጠው ነገር ካለ እሱንም አያይዘው አብረው ቢገልጹልን ብዬ ነው። መልካም። የዓለም ባንክ ጋር ባለን የልማት ትብብር መሰረት የተለያዩ አገሮች እና በዓለም ባንክ አስተባባሪነት በሀገራችን ውስጥ የሚካሄደውን የትምህርት ፕሮግራም በተለይ ጥራትን ለመረጋገጥ በሚሰራው ስራ የሚደረግ ድጋፍ አለ። ይሄ ፕሮግራም የመጀመሪያው የአራት አመት ምዕራፍ በዚህ በያዝ ነው አመት ሰኔ ውስጥ ይጠናቀቅና ሁለተኛው ምዕራፍ ደግሞ ከሐምሌ ጀምሮ ለቀጣይ 4 አመታት የሚቀጥል የአጠቃላይ ትምህርት የጥራት ማረጋገጫ ፕሮግራም አለ። ለዚህ ፕሮግራም ድጋፍ የ5 አገሮች ከወርልድ ባንክ ጋር ተቀናይተው ወደ 432 ሚሊዮን ዩኤስዲ ኦሬዲ የተረጋገጠ ፈንድ ተገኝቷል። በእኛ እቅድ መሰረት አጠቃላይ እቅዳችን 550 ሚሊዮን ዩኤስዲ ለማግኘት ነው። ከዛ ወደዚህም ባለው ፕሮግረስ ይሄ 550ውን ሊሞላ የሚችል ቃል እያየን ያለ ነው። እስካሁን የተረጋገጠው ግን 432 ነው። ከአንድ ወር በኋላ ቀሪውን ገንዘብ በማሟላት ቀጣዩን 4 አመት 550 ሚሊዮን ዶላር ለዚህ ትምህርት ፕሮግራም ማሳኪያ ይዘን ወደ ስራ እንገባለን ማለት ነው። ይህ ትርጉሙ ትልቅ ነው። መንግስታችን በየአመቱ ለትምህርት ሴክተር ከፍተኛውን ድርሻ ለትምህርት ነው የሚመድበው። ትምህርት እንደሚታወቀው ደግሞ ብዙ ገንዘብ የሚፈልግና ያው ካፒታል ኢንቴንሲቭ ይባላል።
በዛ ደረጃ የሚታይ በመሆኑ ባለምባክ የተገኘው በመንግስት ዋነኛ ሀብትና በዋናው የህዝብ ጉልበትና ገንዘብ በማስተባበር የትምርት ፍራታችን ተጠናክሮ እንዲቀጥል እድል የሰጠ አንድ አውንታዊ ውጤት ለሆነ በዛ ደረጃ የሚታይ ነው። መልካም ክቡር ምክትል ጠቅላይ ሚኒስትር ግዚያችን ለለመሻማት ግዚያችንን ለማሳተር የሚያህል እስቲ እዚያ አካባቢ ለሚገኘው ኢትዮጵያም ሆነ ትውልደ ኢትዮጵያዊ በትምርትም መስክሁን በሌላው ኢትዮጵያ በመተሳየው አሁን የድገት ጎዳና ላይ አስተዋጽኦ እንዲያበረክት በተለያየ መንገድ የሚያስተላልፉት መልእክት ካለ በዚህ ብንዘጋስ? መልካም እንግዲህ በአገራችን አሁን ያለው አጠቃላይ የልማት እና አጠቃላይ ሁኔታ ምን ላይ ነው ያለነው? ከኢትዮጵያ ውጭ ያሉ ዜጎችስ በዚህ ዙሪያ ላይ ሊኖራቸው የሚገባ ሚናና ድርሻ ምን መሆን አለበት የሚለው ማንሳት በጣም ተገቢ ነው። እዚህ ያሉ ኢትዮጵያውያንና ተወለደ ኢትዮጵያውያን ባንድም ሆነ በሌላ መልክ ስለ ሀገራቸው የተለያየ መረጃ እንደሚኖራቸው ገምታለሁ። ምናልባት እዚህ የተለያዩ ሰዎችን ማግኝቼ ሳናገርም እንደው መረጃ ስለዋወጥ ኗሪው የቅርብ ክትትል እንዳለው የሚያመላክቱ ነገሮች አሉ የሚያስደስት ነው። ዞሮ ዞሮ ግን እዛ ያሉት ዝርዝር ሁኔታዎች ምንድናቸው? ይሄን በአጠቃላይ የልማት መንገዳችን የህዳሴ ጉዟችን ማየት ጥሩ ነው የሚሆነው። በመንግስት መርሃ ግብር መሰረት አገራችን አሁን በያዘችው የእድገት ጉዞ ያው 9 ተከታታይ አመት እድገት ተመዝግቦ 10ኛው አመት በዛው ደረጃ እየተደገመ የእድገትና ትራንስፎርሜሽን እቅዱንም በቀሪ ጊዜያት በዚሁ የላቀ ግብ ስኬት ለመጓዝ ጥረት እየተደረገ ነው። ከአመታት በኋላ አገራችን ሚድል ኢንካም ካንትሪ ከሚባሉት ሀገሮች ተርታ እንድትሰለፍ ከፍተኛ ርብርብ እየተካሄደ ነው። በዚህ ርብርብ የሁሉንም አካላት ጥረትና ትኩረት ድጋፍ ይጠይቃል። ምንም ይሁን ምን የትኛው ማመለካከትና አቋም ይኖር አገራችን ከድህነት እየወጣች መካከለኛ ገቢ ካላቸው ሀገሮች ተርታ እየገባች ደረጃዋን እያሻሻለች ወደ ብልጽግና ጎራ ብትሰለፍ ይሄን የሚጠላ ይኖራል ብዬ አላስብም። ዋናው ነገር ለዚህ ስኬት ሁሉም የየራሱን ድርሻ የየራሱን ጠጠር እንዲያሳርፍ ይጠበቃል። አገር ውስጥ በዚህ ደረጃ ተስፋ ያለው ህዝብ፣ ለለውጥ የተራበ ህዝብ፣ ተስፋ ያለው ወጣት፣ እውቀት የሚሻ ወጣት በስፋት እየወጣ ነው ያለው። መሰረቱ እየሰፋ ነው ያለው። አሁን ያዝነውን አፈጻጸም ስንገመግምም እውነትም ማደግ እንደሚቻል እውነትም ትልልቅ የልማት ፕሮግራም መስራት እንደሚቻል ትልልቅ ኢንዱስትሪ መስራት እንደሚቻል ትልልቅ ግድቦችን መስራት እንደሚቻል መንገድ ባጭር ጊዜ አገሪቱን በአስፋልት መቀነት በመንገድ መቀነት ማስተዳደር እንደሚቻል ትልልቅ ስራዎችን መስራት የምትችል ሀገር መሆኗን ያረጋግጥ ብዙዎቹን ስራዎች ያጠናቀቀች ትልልቁን ቀሪ ስራዎችን ጀምራለች። ለስኬቱ የሁሉንም መረጃ ይጠይቃል። እንደዚህ ጋር በረከቱ ነው ስለሀገሩ ለሚያስብ ናፍቆቱ አገራዊ ስሜቱም ላለው በዚህ ታሪካዊ ወቅት የታሪኩ አጋርና የታሪክ አሻራ ሆኖ መገኘትን የመሰለ ቁም ነገር አለ ብያላምንምና ከኢትዮጵያ ተታረገው የጸረ ድህነት ዘመቻ የየበኩላቸውን ድርሻችን ለምታረገው የጸረ ድህነት ዘመቻ የየበኩላቸውን ድርሻ ሊወጡ ይገባል። ብዙ ምሁራን አሉ በዓለም ላይ በተለይ በሰሜን አሜሪካም ሆነ በሌሎች የሀገራችንን ከፍተኛ ትምህርት ተቋማት ለመደገፍ በምርምር በማማከርና በልዩ ስራ እንዲሰሩ ሁኔታዎችን ማመቻቸት መቀናጀት ያስፈልገናል። በጤናው መስክም ሆነ በሌሎች መሳተፍ ይገባል። ምንም ይሁን ምን ሀገራችን በዚህ ደረጃ ሁሉም የበኩሉን ድርሻ ሊወጣ ይገባል። መንግስትም እንዲህ አይነት ነገሮችን በጥሩ ሁኔታ የተጀመሩ ስራዎች አሉ በሌሎችም ይህን እያጠናክሩ
የተጠናከረ ጥረትና ርብርብ ማድረግ ይገባናል። ከምንም በላይ ልንፈራው ልናፍርበት የሚገባው ድህነት ነው። ድህነትን ማሸነፍ ትልቅ ድል ነው። ይህ ታሪክ ደግሞ ለዛ የተመቸ ነው። ሁላችንም ለዚህ ያለንን እንኖር በውቀትም በየትኛው አቅማችን ይህንን መልእክት ነው ማስተላለፍ የምፈልገው። የኢፌዴሪ መንግስት ምክትል ጠቅላይ ሚኒስትርና የትምህርት ሚኒስትር ክቡር አቶ ደመቀ መኮንን ነው። በመላው ዓለም ላይ በሚገኙ የጽናት ራዲዮና የሰላም ራዲዮ አድማጮች ስም ለጊዜው በድጋሚ በጋራ ከልብ እናመሰግናለን። መልካም የሥራ ዘመን ጊዜ ከጤንነት ጋር እንመኝለታለን። ክቡር አቶ ደመቀ መኮንን እሺ፣ አመሰግናለሁ። መልካም የሥራ ጊዜ ለሁላችን። እናመሰግናለን። ራዲዮ አድማጮች ስለ ፕሮግራማችን ያላችሁን አስተያየት ድጋፍ መልእክቶች በስልክ ቁጥራችን 678-517-3394 ደውሉልን። ስልካችን 24 ሰዓት ክፍት ነው። ይደውሉልን። ስልካችን አሁንም 678-517-3394 ነው። ኢሜይል አድራሻችን tsenat@yahoo.com ነው። ለአትላንታና አካባቢዋ ነዋሪዎች በሙሉ በቅርብ ጊዜ ውስጥ ለጤና ተስማሚ የሆነው የሀገራችን ምርጥ እንጀራ በሀገር ቤት ባለሙያዎች ተጋግሮ በቀጥታ ከአዲስ አበባ ለአትላንታና አካባቢዋ ነዋሪዎች በቅርቡ በየቤታችሁ እያንኳኳ ሊመጣላችሁ በዝግጅት ላይ ነው። ይህ ለጤና ተስማሚ የሆነው የሀገራችን እንጀራ በምርጥ ባለሙያዎች ተጋግሮ ለአትላንታና አካባቢዋ በቅርቡ ይዳረሳል። ይመጣል። ተዘጋጁ። ሌላው በዋሽንግተን ዲሲና አካባቢዋ
የምትገኙ የጽናት ራዲዮ አድማጮች በስልክም ሆነ በኢንተርኔት የምታዳምጡን በቅርብ ጊዜ ውስጥ ለዋሽንግተን ዲሲ እና አካባቢዋ በቀጥታ የራዲዮ ስርጭት ላይ ጽናት ራዲዮ ሊመጣ በዝግጅት ላይ ነው። ስራዎች እየተሰሩ ናቸው። ይህ ለዋሽንግተን ዲሲ እና አካባቢዎች ለሀገር ወዳድ ኢትዮጵያውያኖች መልካም ዜና እንደሆነ እናምናለን። አድማጮቻችን ለዛሬ ለአድማጮቻችን ጆሮ ይመጥናሉ ያልናቸውን ዝግጅቶች በዚሁ ተጠናቀቁ። አብራችሁን ስለቆያችሁ አድማጮቻችንን በጽናት ራዲዮ ባልደረቦች ስም እያመሰገንኩ ፕሮግራሙን በማዘጋጀትና በማቅረብ ወደ እናንተ ያደረስኩት እኔ አርቲስትና ጋዜጠኛ ሰለሞን ተካልኝ ነኝ። የሳምንት ሰው ይበለን። ማንንም ጽንፈኛ አያቆመንም። ኢትዮጵያ ለዘላለም ትኖር። ላለፉት 60 ደቂቃዎች በልዩ ልዩ ጉዳዮች ታጅቦ የቀረበላችሁ የጽናት ሬዲዮ ዝግጅት ነበር። የጽናት ሬዲዮ የዛሬውን ዝግጅቱን እዚህ ላይ ያበቃል። በጽናት ሬዲዮ አናዘጋጅና አቅራቢ በአርቲስት ሰለሞን ተካልኝ ስም እንሰናበታችኋለን። በሚቀጥለው ቅዳሜ በሌላ ዝግጅት እንገናኛለን። መልካም ሳምንት።